ጠቅላይ ሚኒስትር ዶክተር አብይ አህመድ ከአትሌቶቻችን ድል ጋር አያይዘው በዚህ ወቅት ይህን ድል በማግኘታችን ለፈጣሪ ምስጋና ማቅረብ ይገባናል ሲሉ መግለጫ መስጠታቸው ይታወሳል። ይህንኑ ተከትሎም ማህበራዊ ሚዲያውን ለራሳቸው ዓላማ ማስፈጸሚያ የሚያውሉ አካላት መንግስት በሃይማኖት ጉዳይ ላይ ጣልቃ እየገባ ነው ሲሉ የህገ መንግስቱን አንቀጽ 11 በመጥቀስ እየተቹት ይገኛሉ። ይህንኑ ትችት አስመልክቶም ጣቢያችን ያነጋገራቸው የህግ ባለሙያው አቶ እውነቱ ዘሪሁን ትችቱ ምንም አይነት ህጋዊ መሰረት የለውም ባይ ናቸው። በሶሻል ሚዲያ ላይ የተለቀቀውን አይቻለሁና እንደውም ከህገ መንግስቱ አንቀጽ 11 ጋር በማያያዝ ነው መንግስት በሃይማኖት ጉዳይ ሃይማኖት በመንግስት ጉዳይ ጣልቃ መግባት የለበትም የሚል ውዥንብር ነገር አይቻለሁና በዛ ላይ እንደ ህግ ባለሙያ የምሰጠው አስተያየት ምንድነው? አንደኛ ጠቅላይ ሚኒስትሩ የራሱ የሆነ እምነት ያለው ሰው ነው። መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም የተባለበት ምክንያት ራሱን የቻለ ፕሮቪዥኑ ራሱ የሚመራህ ነው እንጂ ከዚህ ከምስጋና ጋር የሚያገናኘው አይደለም። ይሄ ምስጋና ነው። ምስጋና ደግሞ ለማን ነው የሚገባው ነው? በዋናነት ሁሉም የራሱ የሆነ እምነት ያለው ሰው ነው። በእምነቱ እግዚአብሔርን ያመስግን ነው። ማንኛውም ሰው ሐሳቡን በነጻነት የመግለጽ መብት እንዳለ ሁሉ ጠቅላይ ሚኒስትሩም እንደ ዜጋ ሐሳባቸውን በነጻነት የመግለጽ ህገ መንግስታዊ መብት እንዳላቸውም የህግ ባለሙያው ተናግረዋል። ጠቅላይ ሚኒስትሩ የራሱን ሐሳብ በነጻነት የመግለጽ ህገ መንግስታዊ መብት አለ። በዛ መብቱ ተጠቅሞ እናመስግን ካለ ለምን ጠቅላይ ሚኒስትሩ ይሄን ሐሳብ ተናገረ ተብሎ አንቀጽ የሚመዘዝበት አንዳችም ህጋዊ ምክንያት የለው። ለምን በለኝ፣ አንደኛ ጠቅላይ ሚኒስትሩ የራሱ እምነት አለው። እኔ እምነት አለኝ፣ ለምሳሌ አንተም እምነት አለ። በዛ እምነት ተጠቅሞ እናመስግን ነው ያለው እንጂ ከህገ መንግስት ጋር ሊያገናኙ የሚችል አንዳችም ህግም የለም። ሲጀመር አሁን የተጠቀሙት ሆን ተብሎ አንቀጽ 11ን መዘው አወጡት እንጂ የአንቀጹ ትንታኔ ሀሳብም ይህንን የሚያመለክት አይደለም። ሀገሪቱ ላይ ከውጭም ሆነ ከውስጥ የተጋረጡ ፈተናዎችን በማለፍ ሀገሪቱ ለድል በመብቃቷ ይህን መልእክት ማስተላለፋቸው ተገቢ መሆኑንም የህግ ባለሙያው አብራርተዋል። የጠቅላይ ሚኒስትሩ ሀሳብ ይመስለኛል እኔ እንደተረዳሁት በእንዲህ አይነት ችግር ውስጥ ሆነን በሀገር ላይ የመጣን ከፍተኛ የሆነ የውጭ ግፊት፣ የውስጥ ግፊት፣ እነዚህን ሁሉ ተቋቁመን ዛሬ ለድል መድረሳችን የእግዚአብሔር ቸርነት ነው፣ ወይም ደግሞ እግዚአብሔር ስለረዳን ነው እዚህ የደረስ ነው። ምክንያቱም ከውጭ የሚወራ ወሬ ቀላል አይደለም። አገሪቱ የለችም፣ ጠፍታለች፣ ጨለማነን እየተባለ ባለበት ጊዜ ወርቅ ይዘው መምጣት ቀላል ነገር አይደለም። ሁሌ ኮምፕሌን ከማድረግ ሁሌ የሆነ ችግር ብቻ ከሚባለው ችግሩ ታልፎ ችግሩ እያለ ውጤት ማምጣታችን የእግዚአብሔር ቸርነት አለበት በዚህ ዙሪያ። ስለዚህ ህዝቡ ሁሉ እግዚአብሔር ማመስገን አለበት የሚል ሀሳብ ያለው ይመስል። የአንቀጹን መሰረታዊ ጽንሰ ሀሳብም አብራርተዋል። ሃይማኖት በመንግስት ጉዳይ፣ መንግስት በሃይማኖት ጉዳይ የሚል ሀሳብ ተይዞ አንቀጽ 11 ተጠቅሶ መንግስት በጉዳዩ ላይ ጣልቃ እንደገባ በማድረግ እየተነገረ ያለው ውዥንብር ኦልሬዲ ተቀባይነት ያለው አይደለም። ምክንያቱም እንደ ህገ መንግስታችን አንቀጽ 11 ትንታኔ ስትመለከተው በዚህ ጉዳይ ላይ ትንታኔ ልሰጥበት የሚችልበት ነገር አይደለም። ያንቀጹ ትንታኔ ዋና ጉዳይ ምንድነው? ቅድም እንደነገርኩ መንግስት በሃይማኖት ጉዳይ ላይ ገብቶ የራሱን የፖለቲካዊ አስተሳሰብ እንዳራምድ የተገታበት መንገድ ነው። ይሄ ማለት ለምሳሌ ምንድነው? መንግስት በሃይማኖት ጉዳይ ላይ ገብቶ የራሱን የፖለቲካ ዓላማ አስተዳደራዊ ጉዳይ ጣልቃ በመግባት ሊፈጽማቸው የሚችላቸውን ነገሮች በዚህ ሃይማኖት ላይ አስታኮ ማራመድ እንዳይችል የሚዘጋበት መንገድ እንጂ ምስጋና አታመስግን ብሎ አንቀጹ አይከለክለውም፣ ፈጽሞ የሚያገናኛቸው አይደለም። ስለዚህ ህዝቡ አሁን ይህንን ውዥንብር ባለመቀበል ቀጥታ ፈጣሪውን ማመስገን እንዲችል የተሰጠውን ይህን ምቹ አጋጣሚ ተጠቅሞ ሁሉም ፈጣሪውን ማመስገን አለበት፣ እኔን ጨምሮ ማለት ነው። ሁሉም ሰው በተገኘው አጋጣሚ ሁሉ ፈጣሪውን ማመስገን ቢችል ክፋት እንደሌለውም ጠቁመዋል።